ይጓዛል እስራኤል ምክሩን ይፈፅማል ታዛዡ ሚካኤል የሚያበረታታውን ያን መልአክ አሰብኩት አቤቱ የሚያበረታታውን ያን መልአክ አሰብኩት አቤቱ ጉልበቴ ሲይዝ ልቤም ሲፈራ አምላከኔ ጋራ ስለሆነ በውስጥም በውጭም ሰላም ሆነ ከእስረኞቹ መሃል አንዳች ነክቶት ጎኔን ልክ እንደ ጴጥሮስ ማምለጦ ሆኗለኔ አየሁት ጎጆዬን ቤቴ በእሳት ታጥሮ የጌታዬ ማዳን የረፍቴን ቀጠሮ የሚያበረታታውን ያን መልአክ አሰብኩት አቤቱ የሚያበረታታውን ያን መልአክ አሰብኩት አቤቱ ጉልበቴ ሲዝል ልቤም ሲፈራ ያን